ትግራማራ የሞኝ ወሬ ነው ያለ አዋቂ ጉራ ይፋጃል የሚለው ትግሬና አማራ። ከላይ የረዘመው የአክሱም ጫፍ ተመዞ ከታች ስሩ ጠልቆ በእምነት ታንጾ ሳለን ውበቱ ከላሊበላው ቅር መስቀሉንም ይዞ እልፍ አላፍ አባቶች ሽኮሪና አደስ ከካሌ ቢዛና እስከ አጼ ቴዎድሮስ ድረስ ቅዱስ ያሬድ ደርሶ ተዋና እያዜመው ወልደ ቅድስና አንድነታቸው ነው። አዛኑ ሲወጣ ከነጃሺ መስጂድ ይሰማ ነበረ ወሎ ገረገራ ሸው ሁሴን ጅብሪል ዘንድ በዱዓ የታወቀ አድራውም የሞቀ በእሽቅ የደመቀ አላቸው መሀባ እጅግ የረቀቀ ፋሲለደስ ጎንደር የቀኔ ህብር ሀገር የአንዲት ኢትዮጵያ ዋልታና ማገር እመነኝ እንገርህ አትለይም ዘር ብሔር አማሩ ተጋሩ ኖረዋል በፍቅር ደምቋል በህብር። ደብረ ማርቆስ መሀል ተክለ ሃይማኖት ቢቆም ወድ ይመጣል ትግሬ ሰርክ ይምላል በተክልዬ ክብር። እናማ እውነታው ትግራ አማራ ማለት መንትዬ እህቶች ውብ የሀገር ልጆች በሰላም በፍትህ ችግርን ፈቺዎች የፍቅር ህዝቦች እንጂ አይደሉም ጠላቶች። ጊዜ ያመጣው ደዌ ያላዋቂ ወቀጣ ሊለያቸው ቆርጦ ቢያስምር መስመር ቢደረድር ጣጣ ወንድምና እህት ባልና ሚስት ናቸው አባትና ልጅ ዘመድ አዝማድ ጓደኛ ጥልቅ ነው ማይበጠስ የትስስራቸው። እናማ ለራያና ቆቦ ወልቃይት ጠገዴ ይህን ፍቅር ይሻል ይቅርታና ዘዴ አምናለሁ ትግራ አማራ ጥምር መፍትሄ ደግሞ አያጣም ወትሮም ከጸብ አዘን እንጂ ደስታ ከቶ አይመጣም ይመጣል። ይህ ግጥም ቢጥምም ባይጥምም ኢትዮጵያ ግን አመሰግናለሁ።